ከትላንትና ጥር 10 ቀን 2016 ዓ ም ጀምሮም በመላው የክርስትና እምነት ተከታዮች የጥምቀት ባል እየተከበረ ይገኛል እንደሚታወቀው በአማራ ክልል በተለያዩ ግንባሮች ላይ ዛሬም አብይ አህመድና ብርሃኑ ጁላ በብሪትና በትቢት ያሰማሩት የመከላከያ ሊፎርም የለበሰ ሰራዊታቸው እንቅስቃሴ ማድረጉን ቀጥሎበታልም በተመሳሳይ ፋኖዎችም አብይ አህመድ ባሰማራው የመከላከያ ሰራዊት ላይ በሽምቅና በደፈጣ የሚወስዱትን ጠንካራ እርምጃ አጠናክሮ መቀጠላቸው ተሰምቷልም ይሄ በእንዲህ እንዳለ በዚህ በጭንቅ መሀል የሚገኘው የአማራ ህዝብም በአንዳንድ ከተሞች ላይ አብይ አህመድ ና እንዲሁም ደግሞ ክልሉን እንዲመራ ያስቀመጠው የባህዴን ስብስብም የተለያዩ ካድሬዎቻቸውን በገንዘብ እየደለሉም እንዲሁም ከተለያዩ የገጠር አካባቢዎች በትራንስፖርት ውጭ ነው እያመጡም በተለይ በጎንደርና አንዳንድ ጦርነት በተጠነከረባቸው ከተሞች ላይ ፕሮፓጋንዳቸውን በስፋት አጠናክሮ ለመሰራት ሞክረዋል በሌላ በኩል ደግሞ በመዲናችን አዲስ አበባ ከተማ በተለያዩ አካባቢዎች የጥምቀት በአል ለማክበር የወጡ ወጣቶች በአጠቃላይ ዛሬም አብይ አህመድን ብሎም የአዲስ አበባ ከተማ ከንቲባም እንዲሁም ደግሞ የኦሮሚያ ክልል ረሰ መስተዳደር ሽመልስ አብዲሳም ሲያሳቅቁና ሲያስደነግጧቸው እንደዋሉም ከተለያዩ አካባቢዎች የደረሰን መረጃ ያመለክታል በአካባቢው የተሰበሰበው የአዲስ አበባ ወጣቶች በአጠቃላይም ዛሬም በድፍረት የአማራ ኃይሎችን እየመጡ ነው እያሸነፉ ነው አሳምነው ጽጌ ጀግናችን ነው ዘመነ ካሴ እንዲሁም በርካታ የአማራ ፋኖችን ስም እየጠሩ በጀግንነት እያወደሱ ሲጨፍሩ ታይተዋልም በተመሳሳይ የኢትዮጵያ ሰንደቅ አላማ በመዲናችን አዲስ አበባ ከተማ ህብረተሰቡ በገፍና በብዛት ይዞ በመውጣቱም አብይ አህመድና ሸመልስ አብዲሳም እንዲሁም ወይዘሮ ዋዳነች አበቤ ያሰማሩት ወታደሮቻቸው መቆጣጠር እስኪያቅታቸው ሰንደቅ አላማው አሸብርቆ እንዲውል ተገዷልም በተመሳሳይ በአንዳንድ ቦታዎች ላይ ባንዲራዎችን ሲቀሙም ወጣቶችን ሲያብሱ እንደዋሉም ከተለያዩ አካባቢዎች የደረሰ መረጃ ያመለክታል የማይቀረው ውድቀት ያስፈራው የአብይ አህመድ ብልጽግና በዛሬ ሁለት በአዲስ አበባ ና ሌሎች አካባቢዎች ላይም የጥምቀት ባልል ሊያከብሩ የወጡ በርካታ ወጣቶችን ሲያፍኑና ሳንደቅ አላማ ያለው ልብስ የለበሱ ሰዎችን ልብስ ሲያስወልቁና ሲቀዱ እንደዋሉም ከቦታው የደረሰ መረጃ ያመለክታል ከዛም ባለፈ በመዲናችን አዲስ አበባ ከተማም በሰላም በአሉን ለማክበር በወጡ የአዲስ አበባ ነዋሪዎች ላይ ዲሽቃ ደቅኖ ነው ለማስፈራራት ሲሞከረና የፍርሀት ጥጉን ሲያሳይ እንደቆየም በምስል እየተደገፈ መረጃዎች ደርሰውናል ነገር ግን በመዲናችን አዲስ አበባ ከተማም በተለያዩ አካባቢዎች ላይ ጥምቀትን ለማክበር የወጣው ማህበረሰብም ደፍሮ ጭፈራዎችን እየጨፈረም የአማራ ፋኖችን እያደነቀም እየመጡ ነው እየመጡ ነው የሚሉና አሳምኖ ጽጌ ጀግና ነው የሚሉም በርካታ የሚያደንቁ ዘፈኖችን ሲዘፍኑ እንደዋሉ የደረሰን መረጃ ያመለክታል ይሄ በእንዲህ እንዳለ ጀግናው የአማራ ፋኖም በተቆጣጠራቸው የተለያዩ አካባቢዎችም የአማራ ህዝብ በሰላም የጥምቀት በዓልን እንዳሳለፈ ከቦታው የደረሰ መረጃ ያመለክታል በእግዚአብሔር ጸጋና ፈቃድ የሚቀጥለው የጥምቀት በዓልም ሁሉም በነፃነት የሚያከብረው በዓል እንደሚሆንም ከፋኖ አማራሮች የተገኘው መረጃ ያመለክታል በተለያዩ አካባቢዎች ላይ የነበረው ድባብም ወኔ የታየበት ተቃውሞና ጨፈራም በተመሳሳይ መረጃ አገዛዙ በጥምቀት በአል ለት ሊፈጽም ያቃደው ሽብርና በውሸት ፕሮፓጋንዳ ሊያሳካ ያሰበው ዲፕሎማሲያዊ ተርፍ ሳይሰምርለት ቀርተዋልም በበአሉ ዕለት አገዛዙ በተለይ በዲስ አበባ በርካታ ደህንነቶችን በማሰማራትና በካሜራ በመቅረጽ ወጣቶችን የማፈን ተልእኮን መፈጸሙን ግን ተረጋግጠዋልም በርካታ ወጣቶች ታቦታቱን ወደ መንበራቸው አስገብተው ከተመለሱ በኋላ ከመዝናኛ ቦታዎች እና ከመኖሪያ ቦታዎችም እየተለቀሙ መታሰራቸውን ታውቋል በአራት ኪሎ ቤተ መንግስት አቅራቢያ የሚገኙትን የቅዱስ ገብርኤል ና የበአታ አስገብቶ ታቦታትን አስገብተው ሲመለሱ የነበሩ ወጣቶች ታፍኖ መታሰራቸውም ተነግሯል እነዚህ ወጣቶች ታቦታቱን ካስገቡ በኋላ ባንዲራ ይዞ እየጨፈሩ መመለሳቸው ተሰምቷል ወጣቶቹ ምሽት ላይ ከመዝናኛ ቦታዎች እና መኖሪያ ቤታቸው ተለቅመው አዋሪ አካባቢ በሚገኝ ፖሊስ ጣቢያ መታሰራቸውን የታወቀው የታሰሩ ወጣቶች በቁጥር ያልተገለጹ ሲሆንም ለእስር የተዳረጉት አዳነች አቤቤ የሰፈር ሰላም አስከባሪዎች ጠቆማ መሆኑ ተነግሯል በዲስ አበባ ነፋስ ስልክ ላፍቶም በቅድስታና ቤተ ክርስቲያን የጥምቀት በዓል ለማክበር የወጡም ከ በላይ ምእመናን መታሰራቸውም ታውቋል የታፈሱ ወጣቶች በአድማ ብተና ፖሊሶች ታፍነው እየተወሰዱ ሲሆንም እስካሁን የት እንዳሉ አለመታውቁም ተገልጧል የጥምቀት ከተባለ በተለይ በደቡብ ክልል በኢትዮጵያ ባንዲራ አረንጓዴ ቢጫ ቀይ ቀለም ተውቦም በድምቀት የተከበረ ሲሆንም የአማራን ስም የጠሩ ወጣቶችም ለእስር መዳረጋቸው ተነግሯል በጉራጌ ክልል ወልቂጤ ከተማም የጥምከትን በዓል እያከበሩ የነበሩ ምእመናን በሆይታም ጎንደር ጎጃም ወሎሿም አማራ እያሉ የጨፈሩ ወጣቶችም መታሰራቸው ታውቋል የአማራን ስም በመጥራታቸው ብቻም ሶስት ፓትሮል ሙሉ የወልቂጤ ወጣቶች የታፈኑ ሲሆንም እስሩ የተፈጸመው ደግሞም በፌዴራል ፖሊስ መሆኑ ታውቋል በሐዋሳ የጥምቀት በዓል ሲከበርም ወጣቶች እየመጡ ነው በሚል ከፍ ያለ ድምፅ ጭፈራውን ሲያስነክቱ መዋላቸው ተነግሯል ከቤተ ክርስቲያን ጋር በተያዘም ሰሜን ሸዋ ዞን ደራ ሰላይሽ ቅድስት ማርያም ቤተ ክርስቲያንም ሁለት መነኮሳት በኦነክሽን የመገደላቸውም ተነግሯል አባስዩም የተባሉ የሰማኒ አመት አዛውንትም በጥይት ተደብድበው በገፍ መገደላቸውን የአካባቢው ነዋሪዎች ተናግረዋል በተጨማሪ መባ ከበደ አለማየሁ የተባሉትን የ84 ዓመት አዛውንት ግቶ ከወሰዷቸው በኋላ መጓስ ሲያቅታቸው በዱላ ቅጥቅጠው ገድለቸዋል ተብሏል የቤተክርስቲያኑ ነዋያት ቅድሳት በኦነግ ሸኒ ና የመንግሥት አጣቂዎች መዘርፋቸውንና ሙደማቸውን በትላንቱ መረጃችን መዘገባችን ይታወሳል ኦነግ ሸኒ ባለበት አካባቢና ዙሪያው የጥም ከተባል እንዳይከበር ከልክሎ ከሀያ በላይ አብያተ ክርስቲያናት ታቦታት ወደ ባህራ ጥምቀት ሳይወርዱ መቅረታቸውም ተሰምቷል ሀገርን እያሸበር ያለው የአብይ አህመድ መንግስትም በመራከል ላይ የከፈተው ጦርነትም አመት ሊደፍን እየተቀረበ ሲሆንም በክልሉ የተጣለው የአስቸኳይ ጊዜ አዋጅም ጥር 28 ይጠናቀቃልም በስካሁን የውጊያ ሂደትም ብርቱ ክንዱን ያሳየው ፋኖም ታምራዊ ጀብዶችን የፈጸመ ሲሆን በአንጻሩም የብልጽግና አስተዳደር የሀፍረት ካባን የተሸለሙት ሆኗል የቀድሞ አማራ ክልል ርዕሰ መስተዳደር ይልቃ ለከፋ የጻፉትን ደብዳቤ እንደመነሻ በመጠቀም ጦሩን ጠቅልሎ እየገባው አገዛዙም መውጫ ውጦ እየዳከረ ይገኛል በለሳምንት ወጊያ ፋኖን ትጥቅና አስፈታለን በሚልም ጦሩን ያዘመተው ብርሃኑ ጁላም ዛሬ በፋኖ በደረሰበት ምት የሚናገረው ጠፍቶት እየተንተባተበ ይገኛል በብሬትና ትዕቢ ተወጥሮ በእውር ድንብር ውሳኔ በአማራ ህዝብ ላይ ሙላጭ ያሳበው የብልጽግና መንግስትም በፋኖ የአጸፋ እርምጃ እንዳይሆን ሆኖ ተመጥተዋል በዚህ ስምንት ወራትን ባስቆጠረው ጦርነት የብልጽግና ስርዓት በአማራ ክልልም የመንግስትነት መንበሩን የተነጠቀ ሲሆንም በታሪክ ታይቶ በማይታወቅ ሁኔታ ሰራዊቱ እንዲያልቅ ሆኗል በዚህ ጊዜ በቁጥር ያልተገለጸ መከላከያ ህነፍሱን አጥቷልም ተማርኳል አሊያም ከፍ ሲልም ያገዛዙ ሴራና ተንኮል የተረዳ በርካታ ስራዊትም ስርዓቱን እየከዳ የፋኖን ትግል ተቀላቅሏል ለነፃነትና ለክብር ነፍጥ ያነሳው የአማራ ህዝባዊ ኃይል ፋኖም ክፍለ ጦሮችን እስከ መበተን የደረሱ ጀብዶችን በመፈጸም ያገዛዙን አቅል መከላከያ ሰራዊቱን እንዲያስጨርሶም ሸንፈትን የተቀበለው የአብይ አህመድ መንግስትም አሁን ደግሞ አማጽ ቡድኖችን ሳይቀርም ወደ አማራ ክልል ለውጊያ ሊያሰማራ መሆኑ ተነግሯል በቅርቡ ትጥቅ ፈጥቶ ወደ ሰላማዊ ህይወት ተመልሰዋል ሲባል የነበረው የቤንሻንጉል ጉሙዝ አማጽ ቡድን በፌዴራል ፖሊስ መለየው አማራ ክልል ሊገባ መሆኑ ተሰምቷል ከመንግስት ጋር ድርቅ ፈጽመዋል ሲባል የነበሩ ከ200 በላይ የቤን ሻንጉል ጉሙዝ ቡድኖች በገዛዙ በኩል ስልጠና እየወሰዱ ሲሆንም በቅርቡ በፌዴራል ፖሊስ መለዮ የአማራን ህዝብ ለመውጋት ይላካሉ ተብሏል በተያዘ መረጃ በፋኖ በረደሰበት ህመት ከፍተኛ ኪሳራ ያደረሰበት የምስራቅ ዝም ከመራ ክልል ሊወጣ መሆኑ የተሰማ ሲሆንም እሱን በመተካት የኦሮሚያ ክልል ልዩ ኃይል ተልኮ እንደተሰጠው ታውቋል የኦሮሚያ ክልል ልዩ ኃይልም ከወዲሁ ወደ ሰሜን ሸዋ አረርቲ መግባቱ ተነግሯል አምስት ሺህ የኦሮሚያ ክልል ልዩ ኃይልም በአረርቲ ዙሪያ ሰፍሮ የሚገኝ ሲሆንም ስምሪት እየጠበቀ ነው ተብሏል በአውራ ጎዳና በኮል በአዋሽ አርባ መስመር በሸለሞ ጋራ ተራራ 120 የኦሮሚያ ልዩ ኃይል ሰፍሮ እንደሚገኝ ታውቋል በተመሳሳይ በፈንታ ላይ አቅራቢያ 10 የሚጠጋ ለውጌ የተዘጋጀ የኦሮሚያ ልዩ ኃይል ትእዛዝ እየጠበቀ ነው ተብሏል በተለያዩ ቦታዎች እያማራ ንጹሐን እንደም እያፈሰሰው የኦሮሚያ ክልል ልዩ ኃይልም ምስራቅ ዝን በመተካት ተልእኮ ሲወስድ የፌዴራል ፖሊስ የዚህ ጉዳይ ዋና መሪና አስተባባሪ መሆኑ ተሰምቷል የተሸነፈውና መከላከያ ሰራዊቱን ያስጨረሰው አብይ አህመድም በቀጣይ የኦሮሚያ ልዩ ኃይልን ና ጉልጉሙዝ ጉሙዝ ኃይሎችን ከሚሊሻና ፋኖ ጋር በማቀናጀትም ማቀናጀትም ውጊያውን ለማድረግ አገደዋል ይህም በበላይነት የሚመራው ደግሞ በኦሮሞው ደመላሽ ገብረ ሚካኤል የሚመራም የፌዴራል ፖሊስ መሆኑ ታውቋል በማራዝ ባይ ኃይል ፋኖ እግረኛ ሰራዊቱን ያጨረሰውና አቅሙ እንደ በረዶ የሟሟው የብይ አህመድ አስተዳደር ውጊያውን በጦር ጀት ና ድሮን ጭምር ለማድረግ ወስነዋል በሌላ በኩል አብይ አህመድ በካቢኔ ሹም የተቀጣጠለውን የህዝብ አመፅና ትግል ለማብረድ እቅድ መያዙ ታውቋል ጠቅላይ ሚኒስትሩ በተለይ ታማኝ ሚኒስትሮችን ከቦታቸው በማንሳትም ሁሉንም ስራ በጠቅላይ ሚኒስትር ጽህፈት ቤት ለመምራስና አድራጊ ፈጣሪነታቸውን ይበልጥ ለማስፋትም እቅድ መያዛቸው ተሰምቷል ይሄ እንዲሳካ ደግሞ የአብይ አህመድ አስተዳደር በቅርቡ የካቢኔ ሹም ሽር እንደሚያደርግ ተነግሯል